እሁድን በኢቢኤስ እንደቀጠለ ነው ጥሩ ጊዜን አብረን ያሳለፍን ነው በመግቢያችን ላይም እንዳነሳ ነው እንግዲህ ባሳለፍ ነው ሳምንት አዲስ አመትን ሞቅ ደመቅ ባለመልኩ አክብረን ነበር እንግዲህ ከማንረሳቸው ፕሮግራሞቻችን መካከል አንጋፋውን የሙዚቃ ሰው ጋሽ አለማየሁ እሸቴን የዘከርንበት ፕሮግራም በብዙዎቻችን ልብ ውስጥ የታተመ መቼም የማንረሳው ፕሮግራም ሆኖ አልፏል ከፕሮግራሙ ጀርባ ያሉ እንግዶችን ነው እዚህ የጋበዝኩላችሁ እንዴት ታሰበ ምንስ ውጤት ተገኘበት የሚለውን ባጭሩ ከነሱ ጋር እወያያለሁ እንግዶቼ አንጋፋው ሰዓሊ ጋሽ ሉል ሰገድረታ በተለያዩ የጥበብ ስራዎቻቸውን አውቃቸዋለን በተለይም ደግሞ ሸራተን አዲስ በየጊዜው የሚዘጋጀው አርት ኦፍ ኢትዮጵያ የተሰኘው ትልቅ የስዕል ዝግጅት ላይም እንዲሁ አሻራቸውን አሰርፈዋል ከዛ በተጨማሪ ደግሞ የኢትዮጵያ ሙዚቃ ዘርፎች ማህበራት ህብረት ፕሬዝዳንት የክቡር ዶክተር ዳዊት ይፍሩ ሁለት እንግዶቼ ናቸው እንኳን በደህና መጣችሁ እንኳን ደህና ቆያችሁ እንግዲህ የአለማየሁ እሸቴን የዘከርንበት ፕሮግራም መቼም እናንተም ልብ ውስጥ እኛም ልብ ውስጥ ትልቅ ነገር አሳርፎ ያለፈ ነውና ከኢቢኤስ ቴሌቪዥን ጋር በጋራ ነው የተሰራው ሐሳቡ ከእናንተ ነውና የመጣው እንዴት ታሰበ ብለን እንጀምር እሺ በጣም አመሰግናለሁ አለማየሁ እሸቴን እንግዲህ ለማክበር ያሰብነው በባለቤቱ አነሳሽነት ነው አንደኛ አመት የሞላው ነው እኔ በኔ በኩል የሚደረገውን እኔ አረጋለሁ እናንተ የጥበብ ጓደኞቹ ምን ታረጉለታላችሁ ተብለን ተጠየቅን በዚህ ጊዜ እንግዲህ የሙዚቀኞችን ማህበር ነው የመጀመሪያው ጥያቄ የመጣው ያ ጥያቄ ሲመጣ የሆነ ኮሚቴ ፎርም ማረግ ፈለግን እና ከሰዓሊያን ሰዓሊ ከሆነ ሙያው ሰዓሊ ከሆነ ሙያው ድርሰት ከሆነ እና ሌሎች ደግሞ የቤተሰብ ቤተሰቦችን አርገን አንድ ኮሚቴ መሰረትንና ይሄንን በትልቅ ነገር ለማዘጋጀት አሰብን ግን አቅሙም የለንም ብቃቱም የለንም ማለት ይችላል እና سنሞክር ይሄንን እንግዲህ سنናስብ ከተለያየ ወገን የተለያየ ሐሳቦች መጥቶልን እና ያሰብነው የነበረው በትንሹ በተለይ አለማየሁ እሸቴን ስራ የሚሰሩ ወጣቶች ጀማሪ የሆኑትን ሰባስበን ገንዘብ ማያስወጣንም እና በዛ እንጀምር ተብለን ሐሳቡ መጣ ግን ይሄ ያደገ ሲሄድ አለማየሁ እሸቴ ለወጣቶች ብቻ ሳይሆን ላንጋፋዎችም ጓደኛ ነው በሙያ ብዙ ቅርበት አለው ሁሉም ያደንቁታል ያከብሩታል ስለዚህ አንጋፋዎችን አርገን ባንድ ደግሞ ስንጠይቅ ባገሪቱ ትልቅ ደረጃ አለ ባንድ ጠይቀን ካሳፈሩንም ያሳፍሩን እስቲ እንሞክር ብለን ሙከራ አደረግን መጀመሪያ ያናገርኩ ግሩም መዝሙር ነበር የሚሊኒየም ባንድ ያው ሐላፊ እንደነበር ግሩም ምንድነው ያለው ጓደኞቼ ላማክርና ላለማየሁ ያለውነ ምንም ነገር የለምና ስለዚህ በእኛ በኩል ምንም ቸገር የለም ግን ድምጻያንን አነጋግራችሁ የነሱን ይሁንታ ንገሩኝ አለ የተለያዩ አንድ 17 የሚሆኑ ድምጻያን ከወጣትም ከአንጋፋም አናገርን ከዛ ውስጥ እንግዲህ ፍቃደኛ የሆኑትን ያው አይታቸዋል እና ደረጃው ከፍ እንዲል ነው የፈለግነው ግን እኛ የጀመርንበት በብሔራዊ ቲያትር ነበር ለመስራት ሙከራ ያደረግነው ብሔራዊ ቲያትር ያደረግነው ሙከራ አልተሳካልንም በዚህ ተስፋ መቁረጥ ላይ ያለን ነው ኢቢኤስን እስቲ ለምን ሙከራ እናረግም ብለ ወደ ኢቢኤስ መጣን እኔ ዶል ሰገድና ሌሎች ሁለት ጓደኞች መጣን ስንገልጽ ከኢቢኤስ ማኔጅመንት ያገኘነው መልስ በጣም የሚገርም ነው ለአለማየሁ እሸቴ ሳይሆን ለሌሎቹ በተከታታይ መስራት እንችላለን አቅሙአለን የፈለጋችሁትን እኛ ከበር እናረጋለን እናንተ ሙያችሁ ላይ ብቻ ትኩረት አድርጉ ብለው ተስፋ ሰጡን በዛ ደስታ ነው ሁለት ወር ሙሉ ራስ ሆቴል በተደጋጋሚ سنሰበሰብ ቆይተን በለቱ ቀን በአለማየሁ እሸቴ ሙት አመት ቀን ይሄ ዝግጅት ተዘጋጅቶ በሌላ ቀን አመቺ በሆነ ቀን እንዲተላለፍ ብለን ሐሳብ አቀረብን እንዳጋጣሚ ሆኖ ደግሞ ይሄ ሌላ ቀን ያለው ወደ በዓል ተጠጋ ስለዚህ እነዚህ ሁሉ ጥምር ውጤት ነው ያሳመረው በተለይ ደግሞ በዚህ ዝግጅት ላይ የተሳተፉት ባንዱ እንዳለ ሆኖ ድምጻያን በሙሉ ልብ በፍቃደኝነት ነው የሰሩት ለምምድ አድርገው ለትልቅ መድረክ እንደሚቀርቡ አይነት ነው ያቀረቡት
እንግዲህ ውጤቱ በጣም አስደስቶን በጣም ይገርም ነበር። እኛም በግላችን የዛ መድረክ አካል በመሆናችን ደስ ብሎናል። የበዓል ቀንም በጣም ብዙ አስተያየቶችን ከተለያየ ቦታ سنቀበል ነበርና በርግጠኝነት እናንተም ጋር አስተያየቶች ይደርሳሉ ብዬ አስባለሁ። እንዴት ነበር ያገኛችሁት ምላሽ? ምን ይመስል ነበር ጋሽ ለሰገ? በመጀመሪያ እግዚአብሔር ይስጥልኝ እናንተን በጣም ነው ምናመሰግነው። ለምንድን ነው ዳዊት ሁሉንም ብሎታል ግን ማስተዋወስ እንፈልገው የመጀመሪያ ቀን ተሰብስበን ማድረግ ስላለብን ነገር سنነጋገር እኛ ሰልችቶናል። ሙያተኞች የታወቁ ሰዎች በካለፉ በኋላ በቀብራቸው ላይ አበባ ማስቀመጥ አንፈልግም። እኛ ምን ፈልገው በህይወት ያሉ በጃቸው አበባ ንስጥ ነው ያ ይገዛናል። ይህንን በተባለ ጊዜ አማን ነው ይህን ያለው እና እኔም ዳዊትም ሌሎችም ኮሚቴ ተነጋግረን በጣም ነው የገዛን አይዲያ እና ወደፊት ይህንን ለማድረግ ማሰብም በደንብ መስራት ያስፈልጋል የሚል እምነት አደረብን። ዋናው ግን ለምንም ነገር ሁሉ ጊዜ ምክንያት መሆን ያለማየው ማለፍ ለብዙዎቹ ብርሃን ሊሆን ይችላል ነውም ደሞ ሆኗልም። በነበረው ዝግጅት መቼም ወጣውረዶች ነበሩ የናንተም ጥረት የኛም ለፋት የቤተሰቡም ደሞ አስተሳሰብ እና አንዳንድ ሰዎችም ከሚሰጡት አስተያየት እና አመለካከት በእንደዚህ አይነት ለመጀመሪያ ጊዜ በመዘጋጀቱ ደስታው የጋራችን ነው። ኢቢኤስ ያረገው አካሄድ ለወደፊቱ ብዙ ሙያተኞችን በቁማቸው ሊያስቡ ያደርጋል። ለምን እኔም እንዲህ ባረክ እንደዚህ ይሆንልኛል ይሄ እውነታዊ አመለካከት ነው እና ግን በዝግጅቱ ጊዜ ያለማየው ስራ በትውልድ ልዩነት የተንጸባረቀ ነው። ወጣት፣ መካከለኛ እድሜ፣ አዛውንት። ስለዚህ ይሄንን እድልና እንዲህ አይነት ነገር ማግኘት እንዳልነው ያለማየው በህይወት ዘመኑ በሚዘፍንበት ጊዜ አስተዋይና መልእክት ሰጪ ስለነበረ ይሄው ያወረሰው ነገር ስላለ የተናገረው ነገር ስላለ ስለሱ ብዙ መናገር ይቻላል። ለዚህ ነው እንዲሆኑ የሰው አመለካከት ደግሞ ፊድባክ በእውነት ለመናገር ይሄ የአዲስ ዘመን ስጦታ ይመስለኛል። እና ቤተሰቡ በደንብ በዚህ ሊጽናና ይገባል። not only ቤተሰቡ ብቻ አይደለም ሁላችንም የሙያ ሰዎች ምናቀውም ማናቀውም በጣም ነው የተደሰትነው። የሰው አመለካከትም በጊዜው እንግዲህ እንደዚህ አይነት ፖዚቲቭ አሰራር ለሀገራችን ይጣቀማል በጣም ደስ ይላል። እንግዲህ ጋሽ ዳዊት እርሶም የሚመሩት ማህበር የተለያዩ የጥበብ ሙያዎችን አንድ ላይ አድርጎ ያዘም ጭምር ነውና ከሙዚቀኞችም ባሻገር ወደፊት ቀደም ሲል ጋሽ ሉል ሰገድ እንዳሉት እነዚህ አንጋፋ የጥበብ ሰዎች ሳይልፉብን በፊት በህይወት ይያሉ ክብሩንም እንዲያዩት አስቀድሞ የመዘከር ስራ ለመስራት ታስቧልና በምን መንገድ ነው የሚቀጥለው ለወደፊቱስ? ወደፊት እንግዲህ እኛ አሰብነው ሐሳቦች አሉ። አሁን ሉል ሰገድ እንዳለው ከሞቱ በኋላ መስራት ምንም ትርጉም የለው። በህይወት ይያሉ አሁን ብዙ ስራ ሰርተው ቤታቸው አልጋ ላይ ወደቁ ሰዎች አሉ። በመፍታቸው ያልተጠቀሙ አሉ፣ የተቸገሩ አሉ። ሊሞቱ ከሞቱ በኋላ የቀብር ስነ ስርዓት ለማስፈጸም ገንዘብ ልመና፣ ሲታመሙ ሆስፒታል ማስተኛ እና ማሳከሚያ፣ እነዚህ ከምንለምን አሁን በህይወታቸው ያሉ እንደዚህ አይነት ነገር ብንሰራ ለመለመንም ትልቅ መንገድ ይሰጣናል።
እና ሰው ሳያቀው እንዴት ነው ምን ለምነው? አሁን ፊልፊት ያሉት ድምጻውያን በርግጥ የታወቁ ናቸው እንበል እና ሰው የሚወዳቸው እንደየ ፍላጎቱ የሚወዳቸው አሉ። ግን ከጀርባ ያሉ ሰዎች ዜማ ደራሲ፣ ግጥም ደራሲ፣ አቀናባሪ፣ ፕሮዲውሰሮች ማን ያቃቸዋል? ማን ማቅ? ስለዚህ እነዚህን ሰዎች እናው ማውጣት አለብን። እነዚህን ሰዎች አውጥተን ስራቸውን ለህዝብ ማሳወቅ። አሁን በሚዲያ ሲነገር እስቲ እከሌ የሚባለው ድምጻዊ እንጋብዝ ነው እንጂ የሚባለው ያንን የሰሩ ሰዎች ልቁን ድርሻ ያላቸው ሰው አንስተናቸው አናቅ። ስለዚህ አሁን በእንደዚህ አይነት ትሪቢዩት ያደረግን እነዚህ ተደበቁትን ሰዎች ካወጣን ስራዎቻቸው ይታወቃሉ ህዝብ። ይሄን ስንዘክር ግን እንደ ኢቢኤስ የመሰለ ተቋም ካልደገፈን በስተቀር የሙዚቀኞች ማህበር ይሄንን ለማድረግ አቅም የለውም። ወደፊት ግን አቅሙን በዚህ የተነሳ ያዳብራል፣ እውቅናም ያገኛል ነው። አሁን በቀደም ከቀረቡት ድምጻውያን ወጣቶቹ ብዙ ስራ ሰርተዋል፣ አልበም አውጥተዋል። ግን በዚህ ስራ የታወቁት አቅማቸውና አዎ አልታወቁ። ስለዚህ እንግዲህ እነዚህ አንጋፋዎች ስራ እንደ ትምህርት ቤት እንደ ዩኒቨርሲቲ ነው። በእነሱ ስራ መጀመር እንኳን ትልቅ እንትን ይሰጣል፣ እውቅናን ይሰጣል። እዚህ ላይ መቼም የዛን ቀን የተሳተፉትን በተለይ ወጣቶቹን ሳላመሰግናቸው አላልፍም። ጥረት አድርገው እንደዛ በአማረ መልክ የአለማየሁን ስራ እንደገና ዳግም ትንሳኤ እንዲሆንለት ስራዎቹ በማረጋቸው እነሱ ይመሰገናሉ። ነገ ደግሞ የነሱ ደግሞ ታናናሾች ይህንን እያዩ ጥበቡ ላይ ትኩረት ያደርጋሉ ብዬ ተስፋ አደርጋለሁ። አመሽስ ጋሻ አለማየሁም የተከበረበት ጥበብም የከበረችበት ምሽት ነበር ለማለት የሚያስደፍር ነበር። በዚህ ሁሉ ሂደት ውስጥ መሰናክል ይኖራል መቼም ያለንቅፋት አይደለም እዚህ የተደረሰውና እሱን ሁሉ አልፋችሁ እናንተም ከኢቢኤስ ጋር ሆናችሁ ስላሳካችሁት ደስ ብሎናል። ማመስገን የምትፈልጉት አካል ካለ ጋሽ ዳዊት ጀምረውታል። በዚህ ሂደት ውስጥ ያገዙ የተባበሩ አካላትን ማመስገን አለብን ካላችሁ እድሉ ልስጣችሁ። መጀመሪያ እኔ በጣም ላመሰግንም የምወደው ወይዘሮ ያየው ባለቤቱን ያለማየሁን ባለቤት ነው። በእውነት ይህንን ስራ ስንጀምር ጀምሮ እስከ መጨረሻው ድረስ የነበራቸው አመለካከት፣ የነበራቸው ፍላጎት፣ የነበራቸው ጥረት ሳናደንቅ አናልፍም። በጣም እውነትም አለማየሁ ጥሩ ባለቤት ነበረው። ልጆቹም አለማየሁ እኮ በዘፈን ብቻ ሳይሆን ያው በህይወቱም የታደለ ነበርና ደጋግመን ተናግረናል። እግዚአብሔር ቤተሰቡንም እናመሰግናለን። በሁለተኛ ደረጃ ኮሚቴዎቹ ከቤተሰብም ከዶክተር ዳዊት እንዳለው ከሙዚቃ ማህበር እና እኔም እነ ሳሚም ሁለት ሳሚዎች አሉ፣ አንድ ጌታቸው አለ፣ ሌሎችም ነበሩ እና እነኚህ ሰዎች የለፉበት እና ጥረት የተደረገበት ትልቅ ጊዜ ነበር ያሳለፍነው እና እነሱንም ሰላም አመሰግናለሁ። በተረፈ ግን ዋናውን ድርሻ መውሰድ ያለበት ኢቢኤስ ነው። ይህንን ዝም ብዬ አይደለም፣ ኢቢኤስ እንደው ዝም ብሎ የቴሌቪዥን እንትን ብቻ ስለሆነ አይደለም። በመጀመሪያ ደረጃ የአስተሳሰብ እና የአመለካከት ጥሩ ነገር ውስጣችሁ ስላለ ህብረታችሁን በዛ መድረክ ላይ እንኳን ስናይ እንደ አንድ ሰው ሆናችሁ ነው የምትሰሩት እና እናንተን በጣም ነው የምናመሰግነው። እግዚአብሔር ይስጥልን። በተረፈ ግን ይሄ እንዲሳካ የምናቀውም ማናቀውም ሰው በሀሳብ በመንፈስ ለረዱንም እግዚአብሔር ይስጥልን። ይህ እንግዲህ የመጀመሪያ ሙከራ ነው። ወደፊት እንግዲህ ምናልባት እድለኛ ሰው ኢቢኤስ እና እኛ በህይወት ይዘን የምንመጣው ሰው ይኖራል። ስለዚህ እግዚአብሔር ለዛ ያብቃን። ጋሽ ሉል ሰገድ ረታ አንጋፋ ሰዓሊ፣ እንግዲህ በጥበብ በስዕል ስራዎች በጣም በርካታ የጥበብ ስራዎች ላይ ተሳትፈሃል።
በሙያ ለሀገር ረጅሙን አመት ወስደህ ትልቅ አስተዋጽኦ አበርክተሃልና ያው የጥበብ ሰው አንተ አይባልም ብዬ ነው ወደ አንተ የመጣሁት እና እናንተ ራሳችሁ በሰራችሁት ለሀገር ባበረከታችሁት ስራ መዘከር ያለባችሁ ሰዎች ናችሁ ብዬ ስለማስብ ነው እኔ በግሌና የክብር ዶክተር ጋሽ ዳዊትም እንዲሁ በተለይ ደግሞ በኢትዮጵያ ዘመናዊ ሙዚቃ ላይ እንደ ጋሽ አለማየሁ ሸቴ ያሉ አንጋፋ ሙዚቀኞቻችን ጀርባ ብዙዎቻችን ሮሃ ባንድ ሲባል እንሰማለንና ሮሃ ባንድ ውስጥ ጋሽ ዳዊት በቁልፍ ቀዳሚነትና በቁልፍ ይታወቃል ሮሃ ባንድ ለሀገራችን ሙዚቃ የሰጠው ውለታ ይሄ ተብሎ የሚቆጠር አይደለም በሽም የሚቆጠር ሙዚቃዎችን ሰርቷል ሁለታችሁም ራሳችሁ በተሰማራችሁበት የሙያ ዘርፍ ልትዘከሩ ልትከበሩ የሚገባችሁ የጥበብ ሰዎቻችን ናችሁ እናንተ ግን ሌሎችን እያስቀደማችሁ ሌሎችን እየዘከራችሁ ነውና የኡነት ለእናንተ ይሄን አጋጣሚ ተጠቅሜ ክብር መስጠት ስለምፈልግ ነው እንደዚህ ዘመን ትውልድ ደግሞ እናንተንም በህይወት ያለን ምን ዘክርበት ጊዜ እንዲመጣ መኛለሁ በጣም ነው እናመሰግነው ታንክ ዩ እናመሰግናለን እናመሰግናለን እሁድን በኢቢኤስ ይቀጥላል እሁድን አብረን እናሳልፍ ጥሩ ጊዜ ይኖረናል አሁንም በያላችሁበት መልካም ጊዜ ይሁንላችሁ